አመሰግናለሁኝ። ኢንጂነር ታከለ ኡማ የኦሮሚያ ብልጽግና ፓርቲ ማዕከላዊ ኮሚቴ አባል። ጥያቄዎቻችን የሚሆኑት የኦሮሚያ ብልጽግና ፓርቲ ከፍተኛ አመራሮች የፓርቲውን ሊቀመንበር ጨምሮ በተገኙበት ስብሰባ አካሄዳችሁ ነበር። እዛ ላይ የተደረጉ ውይይቶች፣ የተወሰኑ ውሳኔዎች ላይ የተመለከቱ ጥያቄዎችን ነው ማነሳው። የመጀመሪያ ጥያቄ የሚሆነው ስብሰባው ከተጠናቀቀ በኋላ የወጣው መግለጫ ላይ ሀገራዊው ክልላዊም ፈተና ከውጭና ከውስጥ የሚመነጭ ነው የሚል ሀሳብ ተነስቷል። ምን ማለት ነው? የውስጡ ችግር የቱ ነው? ከውጭ የሚመነጨው ሴቱ ነው? ኮንፈረንሱ የነበረው ታች ከታች ከወረዳ ነው የጀመረው። በተለይ ኦሮሚያ ክልል ላይ ከወረዳ በደንብ ታይተው ያሉትን ሕጸጾች ሁሉ ተለይተው እርምጃዎቹን መውሰድ የጀመሩት ከታች ነው። እንደ አዲስ አበባም ደግሞ አዲስ አበባ ሁላችንም ስላለን አዲስ አበባም የራሳችን ግምገማ ማድረግን ነበር እና የፓርቲው ሊቀመንበር ባሉበት ኮንፈረንስ የኦሮሚያ ክልላዊ መንግስት የክልሉ ደግሞ ብልጽግና ፓርቲ ያደረገውና ዋናው ሁለት ነገሮችን ለማሳየት ነው። አንዱ ኮንፈረንሱ አንደኛው ኮንፈረንስ ምንድን ነው? ከለውጥ በፊት የነበሩትን ነገሮች በሚገባ ተተንትኖ የተቀመጠበት ነው። ከለውጥ በፊት ሀገር እንዴት ነበር፣ ህዝብ እንዴት ነበር የሚለውም በደንብ ተንትኖ ያስቀመጠ። በተለይ እዛ ውስጥ የመጨረሻው ምዕራፍ ላይ ከለውጡ በፊት የሀገር ልትበታተን ጫፍ ላይ የደረሰችበት ሰዓት እንደነበረ፣ ህዝቦች ደግሞ የእርስ በራስ ግጭት ውስጥ ልግቡ የመጨረሻ ምዕራፍ ላይ የነበረ ስለሆነ እሱን ለውጡ እሱን በሚገባ አስተካክሏል። ህዝብን ከእልቅት ሀገርን ከብተና አድነዋል። አንዱ እና ትክክለኛው ሚዛኑን የጠበቀ ግምገማ የተደረገው ከለውጥ በኋላ ደግሞ በተለይ ለውጥ በኋላ ክቡር ጠቅላይ ሚኒስትሩ ወደ አመራርነት ከመጡ በኋላ እና የለውጡ አመራር ወደ ኃላፊነት ከመጣ በኋላ አንደኛ ለ27 ዓመት የተገነቡ ሞር ኢትዮጵያዊነትን የሚያጉሉ የህዝቦችን አንድነት የህዝቦችን ወንድማማችነት የሚያጉሉ ሳይሆን የነበሩት ህዝብን ህዝብ ላይ የሚያነሳሳ ትርክት ስለነበረ የመንግስት ተቋማትን በሚገባ እስከታች የተገነቡ ስላልነበረ ለውጡ ራሱ መምራት ፈታኝ አድርጎታል። በሁለት መሰረታዊ ነገር አንደኛው ያልኩ የተቋም ግንባታ ራሱ አለ። ለውጥ ደግሞና ህዝብ ደግሞ ከለውጡ ማግስት ብዙ ነገሮችን አንድ ጊዜ እንዲመጣ እንዲመለስ ይፈልጋል። ክልሎች እንደዚህ አይነት ጥያቄ ያላቸው፣ ጎረቤት ሀገራት እንደዚህ አይነት ጥያቄ ያላቸው፣ ዓለም ደግሞ ከኢትዮጵያ ትልቅ ነገር ይጠብቅ ነበርና ይሄኛውን ለመመለስ አንዱ ጽናት፣ ብልሃት ያስፈልግ ነበረ፣ ቁርጠኝነት ያስፈልግ ነበረ። እነዚህን ጽናትና ቁርጠኝነት ደግሞ የሚፈታተኑ ሁለት ቀጥታ የሆኑ ፈተናዎች ነበሩ። አንደኛው የውጭ ፈተናዎች ነበሩ፣ የውስጥ ፈተናዎችም ነበሩ። በተለይ የውስጥ ፈተናዎች ላይ የአመራሩ ቁርጠኝነት በተለይ ለውጡን ወስዶ የመምራት ለውጡን ወደፊት የማምጣት የውስጥ ፓርቲ ጥንካሬ፣ የውስጥ ፓርቲ አንድነት፣ ለአንድ ሀገር ለአንድ ዓላማ የቆመ የአመራር ውህድ መፍጠር ላይ ትልቅ ተግዳሮት ነበር ማለት ነው። በተለይ የዱሮ ኦዴፓ ተጠቃሎ ወደ ብልጽግና ሲገባ ሌሎችም እንዳለ ሆኖ እዛ ውስጥ የነበሩ ፈታኝ ስራዎች ሀገርን በጋራ አቃናን፣ ከፈተና በጋራ አልፈ ህዝብን ወደዚህ ደረጃ ካመጣን በኋላ የነበሩት የፖለቲካ ሪፎርሞች፣ የህግጋት ሪፎርሞች፣ የተቋም ሪፎርሞች ስገባ የብልጽግና ምስረታ ውስጥ ስገባ በተለይ ህዝብን ከእልቅትና ሀገርን ከብተና ያዳ ነው። ይሄ ሪፎርም ቀጣይ መሆን ስላለበት በኢኮኖሚ ላይ፣ በፖለቲካ ላይ፣ በተቋም ግንባታ ላይ እምርታ ማምጣት ስላለብን ይህንን ውሁድ ይዘን መቀጠል ነበረብን በአላማ ደረጃ። በዚህ ዓላማ ግን የጎራ መደበላለቆች ነበሩ ማለት ነው። ከለውጡ ማግስት የጎራ መደበላለቆቹ ምንድን ነው? አንደኛ ሄኛውን ለውጥ የሞተ ሽረት ይዞ የሚቀጥል አመራር ያለን ያክል ለውጡ በመጣም ይሄኛውን ለውጥ ይዞ የመቀጠል የቁርጠኝነት የጽናት ደግሞ ያጡ በተለይ ይሄ ከውስጥ ሆኖ ከውጭ ኃይሎች ጋር የመገናኘት ከውስጥ ሆኖ ለውጡ በሚገባ እንዳይሄድ የማድረግ የአቅምና የብቃት ከፍታን መዝኖ የተሰጠውን ስራ ዴሊቨር የማድረግ ነገሮች ነበሩ። ይሄ ሲገመገም በፓርቲ ውስጥ ነው ያለው። በፓርቲ ማለት የዱሮ ኦዴፓ ውጭ ሳይሆን ይሄ በሌሎችም ፓርቲዎች ኦዴፓ ውስጥም ሌሎች ውስጥ ነበሩ፣ ግን እኛ ራሳችን ኮንፈረንስ በክልል ደረጃ ስላለን ይሄኛው ሲገመገም በከፍተኛ አመራር ከከፍተኛ አመራር ጀምሮ እስከ ወረዳ ያለው በዚህ ሂደት ውስጥ ያለፉትን በወረዳ በክፍለ ከተማ እና በዞን ደረጃ
ክልላዊ ብልጽግና ፓርቲው አርሞት ነው የመጣው። ወደ ኮንፈረንስ ስንመጣ በተለይ የብልጽግና ማዕከላዊ ኮሚቴ የኦሮሚያ ቅርንጫፍ እዛ ውስጥ የነበረው አመራሩ፣ በተለይ ከፍተኛ አመራሩ ላይ የዓላማ ዝንፈት ታየ ማለት ነው። በተለይ ከውስጥ ነው ከውጭ ኃይሎች ጋር የመገናኘት አንዱ ይሄን ለውጥ ሲያተራምስ የነበሩ ቲፒኤልኤፍ ነው። ከውስጥ ደግሞ ከውጭ የገቡ የኦኔግ ሌሎችም ነበሩ፣ ኦኔግ ሸኔ የሚባለው። እነዚህ ሁሉ ለውጥ ወደፊት እንዳይሄዱ ስለሚያደርጉ ከውስጥ ነው የድርጅትን ውስጥ ድርጅት ዲስፕሊን የድርጅትን ህግና ህግጋትን ተከትሎ ከመሄድና ችግሮችም ልዩነቶችም ካለው በዛው መድረክ ላይ እያረሙ እያስተካከሉ ለውጡን ይዞ ከመቀጠል ይልቅ ከውስጥ ነው ግን ወደ ውጭ ደግሞ ለውጡን የማደናቀፍ። ስለዚህ በብልጽግና ፓርቲ ውስጥ ሆኖ ከውጭ የብልጽግና ፓርቲን አካሄድ፣ አሰራር፣ አገር የሚመራበትን መንገድ ከሚቃወሙ ኃይሎች ጋር አብሮ የመስራት ችግር ነበር የሚል ግምገማ ነው ያላቸው። የተገመገመው ምሱ ነው፣ የመጣው ምሱ ነው። ስለዚህ በዚህ ነገር ላይ የተሰማሩና የሰሩና ድርጅቱ ገምግሞ በኮንፈረንሱ ግልጥ አድርጎ ያሳየው በብልጽግና ስራ አስፈጻሚ የተገመገሙ ነው። ወደ ኮንፈረንሱ የመጣው ብልጽግና ስራ አስፈጻሚ ሲገመግም ሶስት የብልጽግና የኦሮሚያ ቅርንጫፍ አመራሮች ላይ ይሄን ነገር ታይተዋልና እርምት መወሰድ አለበት የሚል መጥ እርምቱ ምንድን ነው? መጀመሪያ ድርጅት ፓርቲው ብዙ መድረኮችን አልፏል። ብዙ ያ መድረኮች በውስጥ ለመጨረስ በሁለት በሶስት ከነባር አመራሮች ጋርም ለመጨረስ የተደረገው ሂደት አልተሳካም እና መጨረሻ ላይ በእያንዳንዱ ስብሰባ ላይ ለምሳሌ የፓርቲ ስብሰባ አለ፣ በዛ ላይ ሰዎች ልዩነታቸውን እያስረዱ እንዲሄዱ ተደርጓል። እዛ ላይ አልነበረም። የመንግስት ስራ ላይ የነበረውን የማስፈጸም አቅም ላይ ተገባ፣ እዛ ላይ አልነበረም። ስለዚህ ስገመገም ሶስቱ የከፍተኛ አመራር ላይ ይሄ ነገር አለና የሚል ለኮንፈረንሱ ለጉባኤተኛው ሙሉ ሪፖርት ቀረበ። ጉባኤተኛው በሚገባ ከተወያየና ሀሳቡ ካንሸራሸሩ በኋላ ከሶስቱ የከፍተኛ አመራሩ አንድ ሰው እዛ ውስጥ ነበረ፣ የራሱን ሀሳብ ገልጠዋል። ግን ሄዶ ግን በዛኛው ደረጃ አይደለም የተያዘው። ሶስት አመራር ላይ ከማዕከላዊ ኮሚቴነት እንዲታገዱ ተወሰነ ማለት ነው። ስለዚህ ጥያቄ በውሳኔው መሰረት አቶ ለማ መገርሳ፣ ወይዘሮ ጠይባ ሀሰን፣ ዶክተር ሚልኬሳ ሚደቅሳ እነዚህ ሶስቱን አመራሮች ነው ከማዕከላዊ ኮሚቴ በጊዜያዊነት የታገዱት። በድርጅታቸው አሰራር መሰረት አንድ ሰው ችግሩ ተነግሮት በጉባኤው በኮንፈረንሱ ቀርቦ ነው እንደዚህ አይነት ውሳኔ የሚወሰነው። ይህም ፕሮሰስ ያለፈ ነው ወይ ውሳኔው ሲወሰን? አልኩ እኮ ይሄ ሂደቱን እያሳየው ነበር። ያ ሂደት ምንድን ነው? እያንዳንዱ ፓርቲ በራሱ አሰራር አለው፣ የውስጥ አሰራር፣ የውስጥ ደንብ አለው። ያ ሁሉ ታልፏል። ከዛም ባሻገር ከውስጥ ድርጅት አሰራርና ደንብና ህግጋት ውጭ ነበር። በተለይ የኦሮሞ ታጋዮች ነበሩ። በተለይ የፓርቲው ሊቀመንበር ክቡር ጠቅላይ ሚኒስትርን ባለበት አሁን በተለይ የድርጅታችን ሊቀመንበር የነበሩ የክልል ፕሬዚዳንት ነበሩ፣ ኦቦ ለማም ባሉበት ይሄ ነገር በደንብ እንደታየ በደንብ እንደተነጋገሩ ሁሉ ነገሮቹ ነው የቀረበው ሪፖርቱ በኮንፈረንሱ ላይ እና ይሄ ሁሉ ስላልተቻለ ከዚህ በኋላ ትዕግስትም ወደ ሰፊነትም ከዚህ በላይ መሄድ ስለማይችል የሚለው ነው የቀረበው እና ያንን ሁሉ ጨርሷል። አሁን ማዕከላዊ ኮሚቴ የወሰነው ይሄኛውን ለመጨረሻ ውሳኔ ለስራ አስፈጻሚ ነው የሚቀርበው። ስለዚህ ከማዕከላዊ ኮሚቴ ኦቦ ለማ እውነቱን ለመናገር የክልላችን ፕሬዚዳንት ነበሩ፣ የኦዲፒ ሊቀመንበር ነበሩ፣ የለውጡ ፋና ወጊ ነበሩ። እዚያ ላይ ምንም ኮንፊውዥን ብዥታም የለም። ከዛ በኋላ በመጣው ነገር ላይ ነው አሁን እያመጣ ያለውና ከዚህ በኋላ ደግሞ ትግልም ቢሆን ለውጥም ቢሆን ሀገር የማዳንና ወደፊት ብልጽግናን የማስኬድም ቢሆን እዚህ ውስጥ ተኩኖ ነው ትግልም መደረግ ያለበት። ሁላችን የምናስበው የሰዎች ስብስብ ነው ፓርቲ ማለት። ለአንድ ዓላማ ለአንድ ግብ ነው ሰዎች የሚሰለፉት። ስለዚህ በዚህ ዓላማና በዚህ ግብ ውስጥ የሀገሪቱን ታላቅነት የብልጽግናን ጉዞ የማስቀጠል ያለማስቀጠል መስመር ነው ማለት ነውና በዚህ ነገር ሲገመገም የዚህኛውን የዲሊቨሪ ችግር ነበረ፣ የስነ ምግባር ችግር ነበር። በተለይ የፓርቲ ዲስፕሊን ላይ አለመገኘት፣ ስብሰባዎች ላይ አለመገኘት። የስራ አስፈጻሚ ስብሰባ አለ፣ የማዕከላዊ ኮሚቴ አለ፣ በመንግስትም ደግሞ በዛ ደረጃ አለ ሲገመገም። ስለዚህ ይሄኛው የትግል መድረኩ አንዱ ይሄ ነው። ከዚህ ትግል መድረክ የሚሸሽ ሰው አስፈላጊ አይደለም የሚል ኮንፈረንሱ ከተወያየ በኋላ እሳቸውን አገደ ማለት ነው። ሁለተኛም ከጣይባም በዚህ ደረጃ ነው። ሶስተኛ ዶክተር ሚልኬሳም ከዚህ ጋር ነው የታገዱትና ሶስቱ የታገዱት ይሄኛውን እርምት ካደረጉ ይሄኛውን በደንብ ወደ ራሳቸው ተመልሶ ሰርቶ አስቦ ጊዜ ወስዶ የሚያስተካክሉ ከሆነ አሁንም መንገዱ ደግሞ ክፍት እንደሆነ ፓርቲው አሁንም ደግሞ እንኳንስ ለነባር ታጋዮች ይቅርና ለሌሎችም ሰዎች እየጋበዘ ይዞ ስለሚሄድ በዚህ ደረጃ አሁን ከደረስንበት የትግል ምዕራፍ አሁን ከደረስንበት የትግል
ከፍታ ሶስቱን ከማዕከላዊ ኮሚቴነት አግዶ የመጨረሻው ውሳኔ የሚሰጠው ስራ አስፈጻሚ ነው። ዋናው ምንድን ነው መሰለኝ እዚህ ውስጥ መታየት ያለበት የኦሮሞ ህዝብ ትግል ብዙ አመታትን አስቆጥሯል። የኦሮሞ ህዝብ ደግሞ የሚጠይቃቸው ጥያቄዎች መሰረታዊ ጥያቄዎች አሉ። የኦሮሞ ጥያቄ ሳይሆን አጠቃላይ የሀገሪቷ ጥያቄ ምንድን ነው? በወንድማማችነት የተመሰረተ ትልቅ ሀገር መገንባት ነው ዋናው። ስለዚህ በዚህ ታሪካዊ ጉዞ ደግሞ ሁሉም የታሪኩ አካል መሆን ነው የሚያስፈልገው እንጂ አንዱ የአንደኛውን እግር ወደ ኋላ ጎትቶ የሀገሪቷን ትግል መበተን ሳይሆን ወደፊት ይዞ መቀጠል ነው እና በዚህ መካከል ነው የሶስቱ አመራሮች ውሳኔ የተጣለው ማለት ነው። እና እርግጠኛ ሆኜ መናገር የሚችለው ራሳቸውን አይተው የኦሮሞ ትግል ትክክለኛው መስመር ነው ይሄ ነው ብለው ጊዜ ወስዶ አይቶ ወደ ብልጽግና ይመለሳሉ ብዬ ተስፋ አለኝ። ያንን ተስፋ አለኝ። የማይሆን ከኔ ግን አሁን የያዝነው ትክክለኛውና አግባብነት ያለው ግምገማ ነው። ትክክለኛና አግባብነት ያለው የኮንፈረንስ ሂደት ነበርና በኮንፈረንስ ደግሞ ውሳኔዎች ይወሰናሉ። አይ ቲንክ የእነሱ ሶስቱ ብቻ ሳይሆን ቀጣይም ማንም ይሆን ማን ስለ ሶስቱ ብቻ አይደለም፣ ማንም ይሆን ማን የኦሮሞን ትግል የኢትዮጵያን ሕዝብ ትግል ወደ ኋላ የሚጎትት ሰው ካለ ማንም ይሆን እርምጃው ቀጣይነት ያለው ነው የሚሆነው። ምክንያቱም ያለች ነገር አንድ ናት። የምንታገለው የተሻለ ሀገር የተሻለ ተስፋ ያለው ሀገር መገንባት ነው፣ ትልቅ ሀገር መገንባት ነው። ይሄ የግለሰብ ሚና የግለሰቦች ደረጃ ሊሆን አይገባም። የሀገር ጉዳይ ነው፣ የህልውና ጉዳይ ነው እና በዚህ ደረጃ ነው የተወሰደባቸው። እነሱ ብቻ ሳይሆን ብዙ ውሾዎች አሉ፣ በተለይ በወረዳና በክፍለ ከተማ ደረጃ። ፓርቲው ከስር ጀምሮ ከገመገመ እርምጃው ከስር ጀምሮ ወደ ላይ የሚሄድ ነው። ምናልባት የሚሰማው ወይም ደግሞ ወደ ህዝብ ጆሮ የገባው የሶስቱ ከፍተኛ አመራሮች ጉዳይ ስለሆነ ነው ወይስ ፓርቲው ከስር እንደዚህ አይነት ጠንካራ እርምጃዎችን ወስደዋል? ኮንፈረንስ ላይ ይሄን አይታችሁታል ወይ? ይሄ ታይቷል። የክልሉ የብልጽግና ጽህፈት ቤት ሲያቀርብ በወረዳ በዞን በከተማ በብዙ ሺህ የሚቆጠሩ አመራሮች በዚህ ደረጃ ተባሯል፣ ታስሯል፣ ፖለቲካዊ እርምጃ፣ አስተዳደራዊ እርምጃ፣ የህግ እርምጃዎች ተወስዷል በብዙ ሺህ የሚቆጠሩ። አሰራሩ ግን የእነሱ በዚህ ደረጃ አይመጣም። ለምሳሌ የወረዳ ከሆነ የወረዳ እዛው የራሱ ጽህፈት ቤት አለው እዛው ያልቃል። የዞን ከሆነ እዛው የሚያልቀው፣ በክልል ደረጃም ከሆነ የማዕከላዊ ኮሚቴ ያለው ነው የሰው እዛ ነው የሚያልቁ። የእሳቸውና የሌሎች ሁለቱ ወንድሞቻችን የወጡ ሶስቱ የብልጽግና ማዕከላዊ ኮሚቴ ናቸው። የክልሉ ብቻ ሳይሆን የሀገሪቷ ማለት ነው የሀገር መሪዎች ናቸው። ለምሳሌ ቦለማ የመከላከያ ሚኒስትር ናቸው፣ የክልላችን ፕሬዚዳንት ነበሩ፣ የኦዲፒ ሊቀመንበር ነበሩ። ጠይባ የክልሉ ምክትል ፕሬዚደንት ነበረች። በዚህ ደረጃ ያሉ አመራሮች የማዕከላዊ ኮሚቴ አባል ናቸውና ውሳኔያቸውም ግምገማውም በራሱ አውድ ውስጥ ነው የሚታየው። ስለዚህ ግምገማቸው በማዕከላዊ ኮሚቴ ነው የሚሆነው። በማዕከላዊ ኮሚቴ የተገመገመው ደግሞ እርከኑ ምንድን ነው? ቀጥለው የተወሰነውንና ሀሳብ የቀረበውን ውሳኔ የመጨረሻ መቋጫ የሚያገኘው በብልጽግና ስራ አስፈጻሚ ነው እና እዛኔ የራሳቸውን ሀሳብ ማቅረብ ይችላሉ። በነገሬ ላይ እንደዚህ እንደዚህ እየታለፈበት እንትኑ አልተዘጋም ማለት ነው፣ እገዳ ነው እንጂ የተጣለው አሁንም መብታቸው የተጠበቀ ነው። ይሄንን አፒል የማድረግ አለና ከታች ነው የጀመሩ፣ ከቀበሌ፣ ከወረዳ፣ ከዞን ግን የእሳቸው የሶስቱ አመራሮች በከፍተኛ በማዕከላዊ ኮሚቴ ደግሞ በእንደዚህ አይነት ጉባኤና ኮንፈረንስ ነው የሚታየው ነው ለማለት የፈለግኩት። ህብረተሰቡ፣ ህዝቡ ውስጥ የሚነሳው ጥያቄ ፓርቲ ውስጥ ያለው ችግር ከጎራ መደበላለቅ ውጭ ሌብነትና በህዝብ ስም መነገድ ነው በሚል በድፍረት ይናገራሉ። ኮንፈረንሱ ያን አይቶታል ወይ? ካየውስ በሌብነትና በህዝብ ስም መነገድ ላይ የተሰማሩትን አመራሮች ከዚህ በኋላ የማጥራት አቅሙና ፍላጎቱ አለው ወይ? ኮንፈረንሱ ብዙ ነገሮችን ነው ያየው። የሀገር ለውጡን ነው ያየው። ሀገር እንዴት ነበር፣ እንዴት ነው የምንለው፣ ወደፊት መሄድ ያለብን በዚህ ደረጃ ነው በሚል በሚገባ በዶኩመንት ደረጃ ነው የተገመገሙ። ጊዜ ተወስዶ በደንብ በሰከነ አመራር ነው የተካሄደው ኮንፈረንሱ። ኮንፈረንሱ ትልቅ አቅምም ደግሞ ፈጥሮ ያለፈ ነው። በተለይ ለእኛ ፓርቲ አሁን ብልጽግና ከመሆኑ በፊትም ትላልቅ ኮንፈረንሶች ታልፏል፣ ትላልቅ ኮንፈረንሶች ታልፏል፣ ትላልቅ መድረኮች ታልፏል። ስለዚህ ለፓርቲው አዲስ አይደለም ማለት ነው መድረኩና የአንዱ የግንባታው የእድገቱ አንዱ አካል ነው። ብዙ ነገር ነው የተገመገመው። የዴሊቨሪ ኢሹ ተገምግሞ፣ ዴሊቨሪ ማለት አገልግሎትን የመስጠት የማስፈጸም አቅም ተገምግመዋል። የሊደርሺፕ ይሄ ሊድ የማድረግ ህዝብን የማገልገል
ከራስ አልፎ ህዝብን የማገልገል እሱ ተገምግሟል። ለውጦች ተገምግሟል። የህገ በላይነት ተገምግሟል። ሌብነት ተገምግሟል። የፕሮጀክት አስተዳደር በተለይ ከአባይ ግድብ ጨምሮ ተገምግሟል። አዲስ አበባ ላይ ትላልቅ ፕሮጀክቶች እንጀምረን የጨረስንበትና አሁን እየጀመርናቸው ያሉ በተለይ ደሃን መሰረት ያደረጉ ስራዎች በተለይ አዲስ አበባ ላይ የተሰሩ የከተማ ግብርና አዲስ አበባ ላይ የተሰሩ በደንብ ነው የተገመገሙ፣ ጊዜ ተወስዶ ማለት ነው። በተለይ ይሄኛው ኮንፈረንስ ልዩ የሚያደርገው በታሪክ አጋጣሚ የፓርቲውም ሊቀመንበር የሀገሪቷ ጠቅላይ ሚኒስትር ናቸው እና የተሻለ መደብ የተሻለ ቁመና ባለው ነው የተገመገበው። አንድ የክልል ብቻ ሳይሆን እንደ ሀገር ብቻም ሳይሆን አህጉራዊም ዳሰሳ የተደረገበት ስለሆነ በደንብ ተፈትሸው ተለቅሞ የተገመገሙበት ነው። ሌብነት እንዳለም ታይቷል። አንደኛው ሪያሊቲ ነው፣ ፐርሰፕሽንና ሪያሊቲን በሚገባ ገምግሟል። ፐርሰፕሽን ሁል ጊዜ ፐርሰፕሽን ነው። ፐርሰፕሽኑ ምንድን ነው? እንዳልኩ ሁለት ፈተናዎች ስላሉ አንደኛ ከውጭ ያለው ፈተና አለ። ይሄ ለውጥ ትክክል አይደለም፣ አህዳዊነት ነው ምናምኑ ምናምን እያለ ዝም ብሎ በተለይ ከኢህአዴግ የወጣው የቲፒኤልኤፍ ካምፔን አለ፣ የማጠልሸት ሁሉ ነገሩ የማጠልሸት። ሁለተኛ ከውጭ ታጥቆ ደግሞ በዚህ በለውጡ ሂደት ደግሞ ወደ ውስጥ የገቡት ብዙ ፖለቲካ ፓርቲዎች አሉ። የሀገሪቷን ለውጥ ስላልተዋጠላቸው ደግሞ እነሱም ያጠለሻሉ። ይሄ አንደኛው ካታጎሪ ነው፣ የማጠልሸት። ስለዚህ ለማጠልሸት ደግሞ ዝም ብሎ አየር ላይ ሳይሆን የሚያጠለሹት የተሰራውን ስራ ሙሉ በሙሉ የማጠልሸት፣ አባይ ተሽጧል ማለት የማጠልሸት፣ ከተሞች ሌብነት አላቸው የሚል የማጠልሸት አለ። ይሄ ፐርሰፕሽን ነው። ሪያሊቲው ደግሞ እያንዳንዱ ፕሮጀክት ሲገመገም፣ እያንዳንዱ አገልግሎት ሲገመገም ደግሞ ከሪያሊቲ ግን ዝቅ ያለ ደግሞ የተባለው ነገር ሌብነት። ለምሳሌ መታወቂያ ከመስጠት ሲጀመር ሌብነት አለ። ሰዓትን የአገልግሎት ሰዓትን ባለማክበር ሌብነት አለ። በግዢዎች አካባቢ ሌብነት። ይሄንን አንዱ ብልጽግና የሚጸየፈው የሞራል ግንባታ ነው ብሎ ስለሚያስብ የሰው ልጅ ወይም ሀገር ወይም ትውልድ የሚገነባው በመሰረተ ልማት ብቻ አይደለም ብሎ ያምናል። አንደኛው ምንድነው? መሰረተ ልማት ትክክል ነው። የመንገድ፣ የውሃ፣ የማብራት፣ የትልልቅ ግዙፍ ፕሮጀክቶች ትክክል ናቸው። ነገር ግን ደግሞ የሰው ልጅ ሞራል ቫሊው አለው። የሞራል ቫሊው ማለት ሃይማኖታዊ እሴት አለን ማለት። መስረቅ ምን ዋጋ እንደሚያስከፍል፣ ውሸት ምን ዋጋ እንደሚያስከፍል፣ ሌብነት ምን እንደሚያስከፍል ስለሚታወቅ ያንን ቫሊውም ይዞ የሚቀጥል ስለሆነ ለብልጽግና እድገት ማለት መሰረተ ልማት ብቻ አይደለም ብሎ ያስባል እና ሙሉ የሆነ ስለሆነ የሚታሰበው ያንን ሙሉነት ለማምጣት ደግሞ አንዱ ሌብነትን የሚጸየፍ አመራር ፐብሊክ ሰርቨንት ለምሳሌ አዲስ አበባ ላይ አንዱ የጀመር ነው እና ብዙ አመራሮችን ከአመራርነት ያስወገድንበት ሰራተኛ እያሰለጥን ያለው የኢንስቲትዩሽን ግንባታ የህገ በላይነት የሚባለው በደንብ መንዝሮ እያንዳንዱን ፓርቲ ያየበት ስለሆነ ትልቅ አቅም ደግሞ የተገነባበት ኮንፈረንስ። እውነቱን ለመናገር ይሄኛውን ስለጠየከኝ ነው እንጂ የኮንፈረንሱ ሙሉ አውዱን ብነግርህ ደስ ይለኛል። ሙሉ አውዱ ያለፍናቸውን ፈተናዎች በሚዛን ያስቀመጠ ነገር ግን ደግሞ ለህዝቦች ተስፋን ያጫረ ትልቅ አቅም ግንባታ የተፈጠረበት መተማመን የመጣበት የሚገርም ነገር እዛ ውስጥ ሁሉም ደግሞ እንዳልኩ ሜቢ ከሁሉም ዞን ከሁሉም ከተማ ስለመጡ ሁሉም በዚህ ግንባታ ውስጥ ተሳትፏል። ግን ደግሞ ሁሉም ለምሳሌ መቶ ሰው ከሆነ መቶውም አንድና አንድ አይነት አቋም ይዞ ነበር የሚባለው አይባልም። ምክንያቱም እዛ ውስጥ ሌባ አለ፣ እዛ ውስጥ አስመሳይ አለ፣ እዛ ውስጥ ተላላኪ አለ አሁንም እኮ። ስለዚህ ግንባታዎች በተለይ የአመራር ግንባታ በአንድ ጀንበር የሚያልቅ አይደለም እና የአመራር ግንባታ ሂደት ነው። ዛሬ ገምግመናል፣ በኮንፈረንሳችን ብዙ ነገር አይተናል፣ ብዙ መንገዶችን ያልፍናል፣ ብዙ ሂሰጾችን አስተካክለናል። ስንሰራ ደግሞ በስራ ውስጥ ደግሞ የሚታዩ ነገሮች አሉ። በሌብነት ደረጃ የተገመገሙ አለ፣ በአመራር ደረጃ ግን ሌብነትና መረጃ ደግሞ ማመሳከር ያስፈልጋል። በአገልግሎት ላይ የተገመገመ ያለ ማመሳከር ይፈልጋል። ብዙ ነገሮች ከሶስቱ አመራር እርማትም ሌላ በአመራር ደረጃ የሚነሱ የሰዎች ስም ተነስቶ ማለት ነው። ኢቭን ትዕግስት የሚያበዙ አመራሮች አሉ ጭምር እስከምባል በተለይ ህግ የበላይነት በተለይ የተገመገመ ኦሮሚያ ያለ የህግ የበላይነት ማለት ዩኒፎርም የለበሱ ሴኩሪቲ ብቻ አይደሉም። ዩኒፎርም የለበሰ ሴኩሪቲ ራሱ ሚና አለው። ነገር ግን የወረዳ ኃላፊ፣ የዞን ኃላፊ፣ የቢሮ ኃላፊ በእያንዳንዱ ቢሮ በእያንዳንዱ ወረዳና ክፍለ ከተማና ዞን ላይ ለሚደረገውና ለሚመጣው ጥፋት ተጠያቂ የማድረግ ተጠያቂ የመሆን ኃላፊነት ጭምር ነው የተስማማ ነው። ለምሳሌ አንድ ዞን ላይ ሰው ስሞት ክልል ላይ የሚያንጠራራ ነገር የለም ማለት፣ ክልል ላይ የሚያስታክክ ነገር የለም። ዞን ላይ የሞተው ሰው፣ ዞን ላይ የተዘረፈው ሀብት፣ ዞን ላይ የተበላሸ ብልሹ አሰራር ካለ
ተጠያቂ የሚሆነው የዞኑ ኃላፊ፣ የወረዳው ኃላፊ፣ የሴክተር ኃላፊ ነው። እንደ ሀገር እንደ ክልል ደግሞ ክልሉ የራሱ ኃላፊነት አለበት። ይሄንን ቁርጠኝነት ይሄንን ጽናት የማምጣት አንዱ ኮንፈረንሱ በደንብ መዝኖ ያየበትና እውነቱን ለመናገር ኮንፈረንሱ ሙሉ ውይይት የተደረገበት የሰከነ ውይይት ያደረግንበት በተለይ የአመራር ቁርጠኝነት ብልሃት የታየበት በተለይ የፓርቲው ሊቀመንበር በአጋጣሚ የሀገሪቷም ጠቅላይ ሚኒስትር ስለሆኑ ነገሮችን በደንብ ከፍ አድርጎ ከትንንሽ ነገሮች ሰዎች ወጥቶ ከወረዳ ከጎሳ ከዚህ ከሃይማኖት ነገር ወጥቶ ትልቅ ሀገር ስለሆነ የምንገነባው ትልቅ ሀገር እንደሚገነባ ሰው ትልቅ ሀገር እንደሚመራ ሰው ደግሞ ኦሮሚያ ደግሞ የሀገሪቷ ትልቁ ድርሻ ስላላት በሪሶርስም በምንም እሱን የተገመገሙ ሌላ በጣም ጥሩ ነገር የተነሳ ሁላችን የተግባባንበት የኦሮሞ አንዱ ቫሊዩ የአቃፊነት ቫሊዩ ነው። እሱ ነው ብዙ ሰው እየሸረሸረ ያለው። እዛ ያለው አመራር አቃፊ ካልሆነ፣ እዛ ያለው ሃይማኖተኛ አቃፊ ካልሆነ፣ እዛ ያለው ዩኒፎርም የለበሰ የሴኩሪቲ የጸጥታ ተቋማት አቃፊ ያሁሉ እንደሆነ የኦሮሞውን ቫሊዩ ረስቷል ማለት ነውና ወደዛኛ ቫሊዩ ወደ ዱሮ ቫሊዩ መመለስ አለበት። እሱ ሀገር አንዱ የሚገነባበት የራሳችን አሻራለን። ያለፉ ነገሮችን አንጥላቸው፣ ወረቶቻችን ናቸው። ያንን ወረቶች ይዘን ተጨማሪ ነገሮችን ይዘን እንቀጥላለን። ስለዚህ ኦሮሚያ ላይ አንዱ እምርታ እናመጣለን የተባለው የህግ በላይነት ላይ የመጨረሻ የሞት የሽረት ነው። አዎ፣ የኔም ጥያቄ ይሄ ኮንፈረንስ የተካሄደው እንዳጋጣሚ ሆኖ በኦሮሚያ እርስዎ የሚመሩት አዲስ አበባ አካባቢ የደረሱ ግጭቶች፣ ንብረት የወደመበት የሰው ህይወት ያለፈበት ሁነት ከተከሰተ በኋላ ነው ይሄ ጉባኤ የተካሄደው እና ኮንፈረንሱ የተካሄደው። ስለ ህግ የበላይነት፣ ህግን ስለማስከበር፣ ሀገርን የተረጋጋና ሰላማዊ ስለማድረግ ምን አቋም ይዛችሁ ነው የወጣችሁት ከዛ ኮንፈረንስ? ህግን የማስከበር ሀገርማ አዳን እኮ ሀገር ከብተና አዳንን ያልንበት ዋናው ምክንያት ከለውጥ በፊት የነበረውን ነገር ሁላችንም ሕያዋን ምስክሮች ነን። የህዝብን እልቂት አዳንን፣ ያንን ምዕራፍ አለፍን የምንልበት ምክንያት ሁላችንም ሕያዋን ምስክሮች ነን። ከዛ በኋላ ደግሞ በተለይ የዲሞክራሲ ምህዳር እናስፋ ተብሎ ታውቃለህ አንተ መሳሪያ የታጠቁ በየወንዙ በየተራራ ያሉ ሁሉም ሰው ገብቷል። ወኔ ገብቷል፣ ኢዜማ ገብቷል፣ ያልገባ የሌለም አክቲቪስቱ ገብቷል፣ ሁሉ ሰው ገብቷል። ለተወሰነ ጊዜ ይሄ ሀገር ከሚገባ በላይ ተቀፍድዶ ስለተያዘ እንደው ሰው ትንሽ ሪሊፍ ያግኝ፣ መናገር ይጀምር፣ ውስጡ የተከማቸው ግሬፍነስ ይውጣ የሚል አንዱ ክቡር ጠቅላይ ሚኒስትሩ ላይ ተደጋግሞ የተነሳው ከአቅም በላይ ከማይገባው በላይ ትዕግስት አብዝተሃል ነው የተባለው። ራሱ እሳቸው የተባሉት አንዱ ይሄ ነው፣ ትዕግስት አበዛ። ይህ ሀገር በህግና በስርዓት ብቻ ነው የሚመራው። አንድ ክልል ተነስቶ እንደፈለገ ስፈነጭ አንተ ሁሉም ነገር በቀላሉ መንገድ አንዱ እሱ ላይ እንደው እንግዲህ የእሳቸውን እንትን ላለማንሳት ሳይሆን አንዱ በዚህ ደረጃ ነው የታየው። እሳቸው ምን ማለት ነው ይሄ ትዕግስት ልክ አለው፣ አንተ ግን ከልክ ያለፈ ትዕግስት አድርገሃል ነው የተባለው። ምን ማለት ነው? ይሄን ስጠቀልል የህግ የበላይነት ላይ ኦሮሚያም ይሁን አዲስ አበባም እንደ ሀገር ስለሆነ የእሳቸው የሚመሩት የህግ የበላይነት ላይ የሞት የሽረት እንደሆነ እስካሁን የነበረውን ነገር ማድረጋችንም ደግሞ ትክክል እንደሆነ ባናረግ ኖሮ ደግሞ ሌላ ጫፍ ይዞ ይሄዳል። ይኸው ከለውጡ በፊትም ይሄን ነበረ ስንኮንን የነበረው ከለውጡ በኋላ ይሄ መጣ የሚል እንዳይመጣ ሰውም ይረዳን። ሁለተኛ አንዳንዱ ደግሞ ከማንነታችንም የሚመነጭ ነው። ሞር ማቀፍ ነው እንጂ የእኛ ማንነት ወደ ማሰር፣ ወደ መግደል፣ ወደ ማባረር አይደለም እና የሚል የህግ የበላይነት የሚለው ሚዘኑን ጠብቆ መሄድ አለበት የሚል እሳቸውም በተደጋጋሚ ያነሱት የአባይ ጉዳይ የተገመገመበት የአባይ ጉዳይን ከዛ ሞቴ ከተባለው ትልቅ ምዕራፍ ያሻገርንበት አባይን የሞላንበት የመጀመሪያው ምዕራፍ ከተማ ላይ አዲስ አበባ ከተማ ላይ በተለይ የአባቶቻችን ታሪክ እንደገና ያሳየንበት የአድዋን ብዙ ነገሮችን የተነ ፕሮጀክቶችን ጀምረን የጨረስንበት ስለሆነ ይህን ሁለት ዓመት ስንገመግም በሚዘን ደረጃ እናስቀም። ሚዘኑ አንደኛው ምንድን ነው? ፈተናዎች የበዙበት በሁለት ፈተናዎች መካከል ቆመን የመራንበት ፈተናዎቹን ግን በጽናት ያለፍንበት የህዝቦችን አንድነት መሰረት የጣልንበት እና ተስፋ ያጫረ ሀገር ሊገነባ ንጋት ላይ ያለንበት ሰዓት ስለሆነ ይህንን በሚገባው በሚዘኑ ሰው እንዲረዳ ነውና አቅም የተገነባበት መግባባት የተፈጠረበት እርምትም ደግሞ የተደረገበት ከዚህ በኋላም ቢሆን ነገም ተነጎዳም ቢሆን በዚህ አመራር ውህደት ውስጥ የሀገርን ክብር፣ የዜጎችን ክብር፣ የህዝቦችን ክብር
የሚነካ ከውስጥም ይሁን ከውጭ ምንም አይነት ትግስት እንደማይደረግ ነው የተስማማ ነው። መስማማት ብቻ ሳይሆን ደግሞ በተግባር አንዱ ኮንፈረንሱ እንግዲህ ይሄንን ሶስት አመራሮች ላይ እርምጃ ሲወስድ አንዱ ማሳያ ነው ማለት ምን ማለት ነው ይሄ? ምንም ብንወዳቸው ምንም ብናከብራቸው ምንም የትግሉ አውራም ቢሆኑ ነገር ግን ሁላችንም ከሀገር በታች ከህግ በታች እንደሆነን ደግሞ ማሳያ ነው። ይሄ ደግሞ ማንንም ቢሆን ነገ አይቀርለትም ማለት ነው። ከህግ በታች ከሆነ ከሀገር በታች እዚህ መሐከል ትንንሽ ነገሮች የሉም ማለት አይደል? ለሱም ታልፎ ግን እና ሀገር ስናስብ በዚህ ደረጃ ነው የታሰበው ማለት ነው። የመጨረሻ ጥያቄ፣ ከዚህ ኮንፈረንስ በኋላ የኦሮሚያ ብልጽግና ፓርቲም እንደዚሁም ሀገር እየመላው የሀገር አቀፍ የብልጽግና ፓርቲም ዋና ትኩረቶቹ በዋናነት ቅድሚያ ሰጥቶ የሚሰራቸው ምን ይሆናሉ? የለያቸዋቸው ካሉ እንደ ሀገርም ይሄ የሁላችን ይሆናል ብዬ አስባለሁ። እኛም የተስማማንበት እንዳልኩ አንደኛው የህግ የበላይነት፣ ምክንያቱም ኢትዮጵያ ትልቅ ሀገር ናት፣ ህዝቦቿም ትልቅ ህዝቦች ናቸው። ግን ደግሞ የጂኦፖለቲክሱ አቀማመጣችን ደግሞ ለብዙ ነገር የተጋለጠ ነው እና በዛ ነገር ላይ በተለይ የህግ የበላይነትና የህግ ተቋማትን የመገንባት የጸጥታ ተቋማትን መገንባት ብቻ ሳይሆን በሎጂስቲክስ በአመራር በአሰራር የማስተካከል አንዱ ነጥብ የተያዘበት ነው። ሁለተኛ የጀመርናቸውን ግዙፍ ፕሮጀክቶች የአጭር እቅዳችን ግዙፍ ፕሮጀክቶች አባይን ጭምር የመጨረስ ብቻ ሳይሆን በፍጥነትና በጥራት የመጨረስ ለአገልግሎት የማብቃት። ሶስተኛ በተለይ አገልግሎት አሰጣጥ ላይ አክሮስ ዘ ኔሽን እምርታ ማምጣት ነው። ይሄ እምርታ ማምጣት ማለት አገልግሎት ከሌብነት የጸዳ እንዲሆን ማለት ነው። በትልቅ ኢኮኖሚ ስናስብ ደግሞ ግብርና ላይ ለውጥ ማምጣት ነው። ለምን ነው ግብርና ላይ ለውጥ ማምጣት የተባለው? ማጆሪቲው የኛ ሀገር ኢኮኖሚ ግብርና ላይ የተመሰረተ ስለሆነ፣ በሌላ መልክ ደግሞ ይሄን ሁሉ መሬት ይዘን ይሄን ሁሉ ህዝብ ይዘን ይሄን ሁሉ ውሃ ይዘን ደግሞ ስንዴ ከውጭ ነው የምናመጣውና ግብርና ላይ የበጋም የክረምትም በዝናብም በመስኖም ግብርና ላይ ቴክኖሎጂን አስታከን ለውጥ ማምጣት አለብን። የሞት ሽረትና ግብርና ምርትና ምርታማነት ነው። ይሄ ማለት ምን ማለት ነው? ሆም ግሮን ኢኮኖሚ፣ ይሄ ሀገር በቀል ኢኮኖሚ። ለምሳሌ ከተማ ላይ አዲስ አበባ ከተማ ላይ አንዱ ጥሩ ተደርጎ የተገመገመው በኢኮኖሚያቸው ዝቅተኛ ደረጃ ያሉ ነዋሪዎችን ከፍ የሚያደርግ የዳቦ ፋብሪካ፣ የዘይት ፋብሪካ፣ የእደ ጥበብ፣ የሸክላ፣ እነዚህ ሁሉ በደንብ ነው የተገመገመው፣ የፉድ ባንኮች። ስለዚህ ይሄንን ከአዲስ አበባ ስኬል አፕ እያደረግን ሌሎች ከተሞች ላይ በደንብ አድርገን በህዝቦች አንድነት ላይ የተመሰረተ ምርትና ምርታማነትን ማምጣት ነው። እነዚህ ሲደመሩ እንግዲህ የሀገሪቷ የጂዲፒ አሁን ከደረሰበት ወደ ትልቅ ደረጃ እናመጣለን። ሌላኛው እስካሁን በተለይ በክቡር ጠቅላይ ሚኒስትሩ በጣም ጥሩ እየተሰራ ያለው ኢትዮጵያን ዜጎቿን የምታከብር የህዝቦቿን አንድነት ከፍ የሚያደርግ በዜጎች ላይ በነዋሪዎች ላይ የተመሰረተ ሀገር መገንባቱ ነው። በተለይ የውጭ ዲፕሎማሲ ማዕከል ያደረገበት ነው እና ድምር ውጤቱ ስናይ ሂደት ነው። አንደኛው ያለፍናቸው ሂደቶች ሚዛኑን ጠብቆ የተገመገሙ ናቸው። ሁላችን የምንፈልጋት ለሁላችን የምትሆን በተለይም ለልጅ ልጆቻችን የምትተርፍ ሀገር መገንባት ላይ ይህ ሀገረ መንግስት ግንባታው ላይ ተስማምተን የወጣ ነው። ይሄ እንግዲህ የኦሮሚያ ብልጽግና ብቻ ሰውን እንደ ሀገርም እርግጠኛ ነኝ ወደዚህ እንመጣለን ብዬ አስባለሁ። የአመራሩ ውህደቱም የአመራሩ መግባባቱን በዚህ ደረጃ ነው የማስበው። ይህ እንግዲህ የኛ የብልጽግና ጨርሰናል፣ የኦሮሚያ የአማራ የሌሎችም የሄዱ ነው ያሉት። እንግዲህ የመጨረሻ ሰዓት ላይ አንድ የጋራ አቋም ደግሞ የሚያዝበት ነው ብዬ አስባለሁ። ኢንጂነር ታከለ ኡማ የኦሮሚያ ብልጽግና ፓርቲ ማዕከላዊ ኮሚቴ አባል፣ ለጥያቄዎቼ ምላሽ ስለሰጡኝ ጊዜዎቱንም ስለሰጡኝ አመሰግናለሁ። አመሰግናለሁ።